የእግዚአብሔር ሰው ነብይ ደረሰ ላቀው ከእግዚአብሔር በተቀበለው ምሪት መሰረት በታወጁት ኮንፈረንስ ቀናት አንዱ በሆነው እሁድ መጋቢት 4 ላይ ተገኙ። በመንፈስ ቅዱስ ሁሉንተናዊ በረከት ተባረኩ። በሕይወታቸው የነበረባቸው ጨለማ ተገፉ፣ ብርሃን መሆናቸው ታወጀ። አጋንንት በስልጣን ተወገደ። መንፈስ ቅዱስ በብላቴናው አልፎ መልእክቱን በስልጣን ተናገረ። ታዲያ ምን ይጠብቃሉ? ማክሰኞ መጋቢት 6 ይምጡና የበረከቱ ተካፋዮች ይሁኑ። በዚህ ታላቅ መንፈሳዊ ኮንፈረንስ እግዚአብሔር አምላክ ለምድራችን ቀብቶ የሰጠን ነብይ ደረሰ ላቀው በኃይል ያገለግለናል። አድራሻችን ቢሾፍቱ ቀበሌ 02 ቃጅማ ደልድይ፣ የተቀቡ የእግዚአብሔር ሰዎች ዓለም አቀፍ የወንጌል አገልግሎት ቤተ ክርስቲያን። ከቅባቱ ውቀት የተነሳ ቀንበር ይሰበራል። አኖይንቲንግ ቲቪ